የውሃ ጠብታ ጋን ይሞላል። ዛሬ መቆጠብ ነገን ያሳምራል። ጥቅምት 21 የሚከበረውን የዓለም ቁጠባ ቀን ምክንያት በማድረግ ባንካችን በሚሰጣቸው መደበኛና ልዩ የቁጠባ ሂሳቦች እንድትጠቀሙ ይጋብዛል። የልጆች የቁጠባ ሂሳብ፣ የተማሪዎች የቁጠባ ሂሳብ፣ ሉሲ የሴቶች የቁጠባ ሂሳብ፣ አዋሽ ሙዳይ የቁጠባ ሳጥን፣ ኢክላስ ተወልደ ነጻ የቁጠባ አማራጮች፣ እንዲሁም በመደበኛና ሌሎች የቁጠባ አገልግሎቶች ሁሉ ለነገ ህይወት ስኬት መሰረት ይጣሉ። ካልዎት ላይ ቆጥቡ፣ ነገውን ብሩህ ያድርጉ።